በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ይናገራል የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የተላከ ምዕራፍ አንድ ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህርዩ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ በእኛ ላይ ዓላማ ስላለህ ዛሬያችን ብሩክ ነጋችን ብርሃን እንዲሆን ስለፈቀድህ እናመሰግንሃለን። ለዘለዓለም ያሰብክልን ለዘለዓለም የወደድከን የዘለዓለም ሕይወትን ሳትሰስት በቸርነት የሰጠህን ጌታ ክብር ምስጋና ለአንተ ይሁን። ከስህተታችን ሁልጊዜ የምታርመን፣ ከመጥፋታችን ሁልጊዜ የምትመልሰን፣ ካለማወቃችን ሁልጊዜ የምታስተምረን እግዚአብሔር መምህርነትህ፣ መላሽነትህ፣ እረኝነትህ መታከት የለበትምና ብሩክ ስምህ ለዘላለም የተመሰገነ ይሁን። እስክናውቅህ የታገስከን እናውቅህ ዘንድም ሁል ጊዜም በእውነት መብራት ራስህን የምትገልጥ እግዚአብሔር አንተ የተገለጽክ፣ አንተ የተዳሰስክ፣ አንተ የተበላ የተጠገብክ፣ አንተ የተጠጣ የምታረካ አምላክ ነህና እናመሰግንሃለን። ስለ ቸርነትህ፣ ስለ ምሕረትህ ታላቅነት ዘመድ ለሌለው ዘመድ፣ ወንድም ለሌለው ወንድም፣ እናት አባት ለሌለው እናት አባት፣ አስታዋሽ ለሌለው አስታዋሽ፣ ጠባቂ ለሌለው ጠባቂ፣ መሪ ለሌለው መሪ፣ ዳኛ ላጣ ዳኛው አንተ ስለሆንክ እናመሰግንሃለን። ጌታ ሆይ ወዴት እንደምንሄድ ግራ ቢገባን እንኳ አንተ የቀኙን መንገድ ስለምትመራን፣ ጌታ ሆይ መንገዱን ሳይሆን መሪውን አንተን እንድናስብ ደግሞ መንፈስ ስለሚያዘክረን እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ በደጃችን ያለውን ምሕረት እያሰብን በቤታችን ያለውን አመፃ እንድናስወጣ ጸጋህን አብዛለን። ሀገርን፣ ህዝብን፣ መንግስትን ሁሉ በአንተ ምክር ምራለን። እንደ ቸርነት ለዓለም ህዝብ ሁሉ ያንተን ምሕረት ያንተን ይቅርታ ደግሞ እንደሚበላ እንጀራ እንደሚጠጣ ውሃ አድርገህ አብዛለን። የተወደድክ ጌታ እግዚአብሔር ሆይ ስለ ቸርነትህ ከምንሰማው አይተን ከደነገጥንበት ወደ እኔ እንዳይቀርብ ብለን ከሰጋንበት ነገር ሁሉ ታዳጊነትህ ይጋርደን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። አንተ ስትናገር የመስማት ጉልበት የመስማት ፍላጎት የመስማት ጥማት ለባሪያዎች አሳድርብን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔር ይናገራል የሚል ነው። የዕብራውያን መልእክት
ዕብራውያንን ወይም እስራኤላውያንን አድራሻ ያደረገ መልእክት ነው። ሁሉን ዕብራውያንን ሳይሆን ከዕብራውያንም ክርስቲያን የሆኑትን ወገኖች አድራሻ ያደረገ መልእክት ነው። መልእክቱ እየደከሙ እየዛሉ ላሉ ክርስቲያኖች በርቱ፣ ጽኑ፣ በሚያልፍ መከራ የማያልፈውን ሕይወት እንዳትለውጡ የሚል የማስጠንቀቂያ የማበረታቻ መልእክት ነው። ልብ አድርጉ፣ ማስጠንቀቂያ ማስፈራሪያ አይደለም። ቀጥሎ የተሰበረ ድልድይ ይገጥማችኋል የሚል ማስጠንቀቂያ ማስፈራሪያ አይደለም፣ መዳኛ ነው። የዕብራውያን መልእክትን ወይም ወደ ዕብራውያን የተጻፈ መልእክትን ስናነበው ወደ ኢትዮጵያ ሰዎች የተጻፈ መልእክት ብለን ማንበብ አለብን። እግዚአብሔር ሲናገር የሚጠቅመን ለእኔ ብለን ስንሰማ ነው። እግዚአብሔር ምን ጊዜም የሚናገረው ለመጡ ሰዎች ነው። እግዚአብሔር በሙሉነት እኔን ተናገረኝ ስንል እንጠቀማለን። የሚሰሙት ቃል ከሰሚዎቹ ጋር በእምነት ሲዋሃድ እንደሚጠቅም ቃሉ ይነግረናል። እግዚአብሔር ይናገራል። ሐዋርያው የዕብራውያንን መልእክት የጻፈው ለትላንት ብርቶች፣ ለዛሬ ደካሞች ነው። የዛሬ ድካማቸው የትላንት ብርታታቸውን አልሸፈነበትም። በዚህ ዘመን ያለን አገልጋዮች ለደከሙ ሰዎች ወቀሳና ክስ ነው የምናቀርበው? መበርቻና ትንሣኤ የሚሆን መልእክት ነው የምንልከው? ለደከሙ ሰዎችም ደብዳቤ ይጻፋል። ለደከሙ ሰዎችም የብርታት መልእክት ይላካል። እግዚአብሔር ይናገራል ስንል ለወደቁት ይናገራል፣ እየዛሉ ላሉት ይናገራል፣ እየቀዘቀዙ ላሉት ይናገራል። የዕብራውያን መልእክት የሚጀምረው እግዚአብሔር በዘመናት ሁሉ የሚናገር አምላክ መሆኑን በማብሰር ነው። እግዚአብሔር በዘመናት ሁሉ ይናገራል። በነ አብርሃም ዘመን የተናገረ እግዚአብሔር በአቅሙ፣ በጉልበቱ፣ በፍቅሩ፣ በሕልውናው ዛሬም ይናገራል። እግዚአብሔር ሕያው ነው። ዘመናት አያደበዝዙትም። እግዚአብሔር ሕያው ነው። ታሪክ አይነገርለትም። እግዚአብሔር ይናገራል። በሕይወታችን በዘመናችን እግዚአብሔር ተናግሮናል። እግዚአብሔር ሲናገረን ሞት ተገስጾልናል። እግዚአብሔር ሲናገረን ጥዝጣዜ ታግሶልናል። እግዚአብሔር ሲናገረን ጠባሳ ተሽሮልናል። እግዚአብሔር ሲናገረን ታሪክ ተለውጦልናል። እግዚአብሔር ሲናገረን እምባችን ወደ ሳቅ ተለውጦልናል። እግዚአብሔር ሲናገረን በውድቅት ሌሊት ብርሃን አይተናል። እግዚአብሔር ሲናገረን መጋረጃው ተገፎ ነገን በመውረስ ተደስተናል። እግዚአብሔር የተናገረን ሰዎች ነን። ሁላችንም የእግዚአብሔር ቃል ውለታ አለብን። የእግዚአብሔር ቃል የደረቁ አጥንቶችን የሚያለመልም ነው።
የመቃብር ስፍራዎችን በመኖሪያ ስፍራዎችም ይለውጥ ነው። ጫካዎችን በዳኑ ሰዎች የሚሞላ ነው። እግዚአብሔር ባይናገረን ኖሮ ምናልባት ዛሬ አእምሯችን የእኛ ገንዘብ አይሆንም ነበረ። ከአቅላችን ያለ ነው እግዚአብሔር ስለተናገረን ነው። እንቅልፋተን እንቅልፍ ያገኘ ነው የእኛ የእንቅልፍ ኪኒናችን እግዚአብሔር መናገሩ ነው። ነግቶ የፈራንበት ቀን ብዙ ነበረ። ደፍረን ከቤታችን የወጣ ነው በወንድነት ሳይሆን እግዚአብሔር ስለተናገረን ነው። ትላንትና እንዳልተናገረን አድርጎ እግዚአብሔር ዛሬ ይናገረናል። ዓለም ከምታመሰግነን እግዚአብሔር ቢገስጸን ይሻላል። በእግዚአብሔር ተግሳጽ ውስጥ እንኳ ፍስሐ አለ። በእግዚአብሔር ማስጠንቀቂያ ውስጥ እንኳ ደስታ አለ። እግዚአብሔር ይናገራል። ያለ ፍቅር ግን ተናግሮ አያውቅም። እግዚአብሔር ቃላት በፍቅር የረጠቡ ቃላት ናቸው። የእግዚአብሔር ቃላት በፍቅር የረጠቡ ቃላት ናቸው። የእግዚአብሔር ቃላት እውነት ናቸው፣ ግን የማይሸማቀቁ እውነት ናቸው። ቃሉ ብርሃን ነው። የብርሃን መገለጫው የተሰወረውን ግልጥ ማድረግ ነው። የእግዚአብሔር ቃል ግን የሚሸፍን ብርሃን ነው። የሚጋርድ ብርሃን ነው። ገመና የሚሰጥ ብርሃን ነው። ስለ እግዚአብሔር ከተጻፉ ሙገሳዎች አንዱ ብርሃን የለበሰ የሚል ነው። እኛ የለበስነው ልብሰ ብርሃን ቃሉ ነው። የእግዚአብሔር ቃል ጋሻ ከሆነ የእግዚአብሔር ቃል ልብስ ነው፣ ይጋርዳል። ይሄ ጨርቃችሁ ንፋስን ይጋርድ ይሆናል። ጋሻ ደግሞ ጦር ይጋርዳል። ስለዚህ ጋሻም ልብስ ነው። የእግዚአብሔር ቃል የክት ልብሳችን፣ የእግዚአብሔር ቃል የጦር ሜዳ ልብሳችንም ነው። እግዚአብሔር ይናገራል። እግዚአብሔር ለምንድን ነው የሚናገራችሁ? አሸናፊ እንድትሆኑ ነው። ለጠላት እጅ እንዳትሰጡ ነው። ገና እየነጋ ሳለ መሸ ብላችሁ ተስፋ እንዳትቆርጡ ነው። እግዚአብሔር ይናገራል። እግዚአብሔር ለምንድን ነው የሚናገረው? አንዳንዶቻችን ከውስጣችን የማያቋርጡ የሹክሹክታ ድምፆች አሉብን። ብዙ ፍርሃቶችን፣ ብዙ ሽብሮችን፣ ብዙ አይነጋም የሚሉ ድምፆችን እንሰማለን። እግዚአብሔር የውስጡንም የውጩንም ማዕበል ለመገሰጽ ይናገራል። ሰይጣን የሚናገር ነው። የሚናገረው ክስን ነው። የሚናገረው ፍርሃትን ነው። የሚናገረው ዋጋ የለውም የሚል የክስረት ቃልን ነው። ድምፅን በድምፅ ለመሻር እግዚአብሔር ይናገራል። በዚህ በተባበሩት መንግስታት ድርጅት ውስጥ ድምፅን በድምፅ የመሻር መብት ያላቸው ሀገራት አሉ ይባላል። ሌላው ሲናገር የመናገር መብቱን ያከብሩለትና መጨረሻ ላይ ድምፅን በድምፅ ይሽራሉ። ልቦና የሚናገር ሰዎች የሚናገሩ ሰይጣን የሚናገር በመጨረሻ የሚያሸንፈው የእግዚአብሔር ድምፅ ነው። ክብር ምስጋና ለእርሱ ይሁን። እግዚአብሔር ይናገራል። እግዚአብሔር ሲናገር ፍቁር የሆነው ተወዳጅ የሆነው ሰው ብቻ አይደለም። እግዚአብሔር ሲናገር የክፋት ኃይላትም ይሰማሉ። እግዚአብሔር ሲናገር ሰይጣን ይንቀጠቀጣል። እግዚአብሔር ሲናገር ወጀብ ጆሮ አለው ያዳምጣል። በቃሉ ማዕበልን የሚገስጽ ባህርን የሚከፍል የክርስቲያን አምላክ እግዚአብሔር ብቻ ነው።
እግዚአብሔር ይናገራል። ይሄ ሁሉ ጎርፍ ይሄ ሁሉ ጥፋት የሚያገሳው እስከ መቼ ነው? እግዚአብሔር እስኪ ይናገር። ይሄ ሁሉ ድቅድቅ ጨለማ አይን ቢወጉ የማያሳይ ጽልመት የሚዳሰስ ጨለማ የሚወገደው እግዚአብሔር ሲናገር ነው። ያለንም የቀረንም ተስፋችን እግዚአብሔር መናገሩ ነው። አዎ በቃል የተፈጠረ ዓለም የሚድነው በቃል ነው። ለዚህ ነው መጽሐፉ ስለ ቃላችሁ ጠንቃቃ እንድትሆኑ የሚነግራችሁ። የእናንተ ቃል ጨለማውን የሚያነጋለት ሰው አለ። የእናንተ አሉታዊ ቃል ቀትሩን ውድቅ የሚያደርግበት ሰው አለ። ቃል ይፈጥራል። ቃል ዓለማትን ያመጣል። ቃል ዓለማትን ያሳልፋል። በቃል የተፈጠረ ዓለም በቃል ይድናል። ለሰዎች የእግዚአብሔርን ቃል መናገራችሁ፣ የምክርን ቃል መናገራችሁ፣ የተስፋን ቃል መናገራችሁን እንደ ቀላል እንዳትቆጥሩት። ከምጽዋት ሁሉ ምን ይበልጣል? መልካም ቃል ይበልጣል። ከቸርነት ሁሉ ምን ይበልጣል? የምክር ቃል ይበልጣል። አሳ የሚወደውን ወዳጅህን አሳ ማጥመድ አለማምደው ይባላል። ሁሌ ካንተ አይከጅልም። በአማረው ጊዜ መረቡን ጣል አድርጎ አጥምዶ ይበላል ማለት ነው። ምክር ማለት አሳ ሳይሆን መረቡን መስጠት ነው። ምክር ማለት ምግቡን ሳይሆን ምግቡ የሚገኝበትን ብልሃቱን ማሰልጠን ነው። የመከርናቸው ይመክራሉ፣ ደስ ይበላችሁ። እነሱም በተራቸው ያጽናናሉ። እነሱም በተራቸው ይፈውሳሉ። አንዳንድ ሰዎች ሲናገሩ እገሌ በንግግሩ አቆሰለኝ ይላሉ። ስለዚህ ንግግር የሚያቆስል ከሆነ ንግግርም ይፈውሳል ማለት ነው። ብዙዎቻችን ከልጅነታችን ጀምሮ እስከ ዛሬዋ ቀን ድረስ ምናልባት እግዚአብሔር ካልደረሰልን ተሸክመን የምንዞረው የንግግር ጠባሳ አለ። ንግግር ጠባሳ የሚተው ከሆነ ንግግር ውበትን ይተዋል ማለት ነው። አዎ እግዚአብሔር ይናገራል። እግዚአብሔር ለበረቱ ሰዎች ብቻ፣ ለደከሙ ሰዎች ይናገራል። እግዚአብሔር ለቆሙ ሰዎች ብቻ አይደለም፣ ለወደቁ ሰዎች ይናገራል። እግዚአብሔር በአትሮን ወንዙ ላይ ላሉ አገልጋዮች ብቻ አይደለም፣ በገነት ጫካ ለተሸሸጉ አዳሞችም ይናገራል። እግዚአብሔር ማለት ስንበረታ ስንበረታ አባታችን፣ ስንደክም ስንደክም ከሳሻችን አይደለም። እግዚአብሔር የሁል ጊዜ አምላክ ነው። እርሱ በቀናው መንገድ እጅ ይዞ የሚጓዝ ተቃቅፎ የሚጓዝ በወጣ ገባው ላይ ደግሞ የራሳችሁ ጉዳይ ብሎን ትቶን የሚሄድ አይደለም። በለስላሳ መንገዶች ላይ ሰዎች እጅ ለእጅ ተያይዘው እጅ ለእጅ መያያዝ በማያስፈልግበት መንገድ ተቃቅፈው ሊጓዙ ይችላሉ። በሚያሰናክለው በሚያዳልጠው መንገድ ላይ መያያዝ ግን እውነተኛ ወዳጅነት ነው። እዚያ ቦታ ላይ ምናልባት መሸከም የሚኖር ይሆናል። እዚያ ቦታ ላይ ምናልባት እኛ ገደል ገብተን ያንን ማውጣት ሊኖር ይችላል። መስዋዕትነት ባለበት ቦታ ላይ መያያዝ ክብር አለው። እግዚአብሔር በተራራም እግዚአብሔር በሸለቆም ያው ነው። የዕብራውያን ሰዎች እየደከሙ ነበረ። እግዚአብሔር ከሁሉ በላያቸው ነበረ። ዛሬ ግን መከራና ፈተና ከሁሉ በላይ ከእግዚአብሔር በላይ ሆኖ ታያቸው። ክርስቶስ የዝማሬያቸው ርዕስ ነበረ።
ዛሬ ግን በክርስቶስ ምክንያት መዋከብ ሲመጣባቸው ዝምድና ሲሻርባቸው ዜግነት ሲሻርባቸው ሀብት ንብረታቸውን ሲያስወርስ ያለውበት ቦታ ትክክል አይደለም ወይ ማለት ጀመሩ። እግዚአብሔር የሚታየው እግዚአብሔር የሚለካው በቃሉ እንጂ በሁኔታዎች አይደለም። አንዳንዴ የጸለያችሁ መከራው ይበዛል። አንዳንዴ እግዚአብሔርን በጽድቅ እየተከተላችሁ ጠላቱ ከጸጉራችሁ ይበዛል። እግዚአብሔር ከኛ ጋር የሆነው በአቅርቦት አይደለም፣ በአማኑኤል ስሙ ነው። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር በርራዬ የሚናገር አምላክ ነው። ይልቁንም የወደቁ ሰዎች፣ ያዘኑ ሰዎች፣ የተጎዱ ሰዎች፣ የበረገጉ ሰዎች እንደምን አደራችሁ የሚያስደነግጣቸዋል። የወዳጅ ኮቴ የሚያስደነግጣቸዋል። ስለዚህ እግዚአብሔር የደከሙትን በርራሄ ይናገራል። ስለዚህ ዕብራውያን መልእክትን ስታዩ እኔ እኮ ከመላእክትም በላይ ነኝ። ሰዎች በመላእክት ተገስጸው ተመልሰዋል፣ ተመክረው ታርመዋል፣ ተምረው መንገድ አግኝተዋል። እኔ ከነቢያትም በላይ ነኝ፣ እኔ ኢየሱስ ክርስቶስ። ሰዎች በመምህራን ተጽናንተዋል፣ በእኔ እንዴት አትጽናኑ? እኔ ከካህናትም በላይ ነኝ። መስዋዕት ያቀረብኩ አይደለም፣ ራሴም መስዋዕት ነኝ። ደግሞም የበረቱትን አስቡ፣ ከአቤል ጀምሮ ያሉትን የበረቱትን ሁሉ ይዘረዝርላቸዋል። ስደተኞች ናቸው አይደል? እንግዳ ተቀበሉ ይላቸዋል። ህመማችን የሚታገስልን ህመምተኞችን ሄደን ስንጠይቅ ነው። ህመማችን የሚታገስልን ስለ ህመምተኞች ስንጸልይ ነው። በሌሎች የመከራ ጫማ ውስጥ እግራችንን ስናስገባ ያን ጊዜ እግዚአብሔር ለእኛ መጽናናት ይልካል። ሰው ራሱን ብቻ በማዳመጥ አይድንም። ለችግሩ መልክና ቅርጽ ቀለም በመስጠት ሰው አይድንም። ስለ ሌሎች ስናስብ እግዚአብሔር ስለ እኛ ማሰብ ይጀምራል። የዕብራውያን ሰዎችን እንዲህ አድርጎ አጽናናቸው። ስደተኞች ናችሁ፣ ስደተኞችን ሄዳችሁ ጠይቁ። እግዚአብሔር ለእናንተ በረከት ያመጣል። ተጎድታችኋል፣ ኑሯችሁ ተናግቶባችሁ የተናጋባቸውን ሰዎች ሄዳችሁ አጽናኑ። እግዚአብሔር የእናንተን ቤት ይሰራል። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ምን ማለት ነው? ያንተን ቤት እኔ እሰራዋለሁ፣ ይልቁንስ የገሌን ቤት ስራልኝ እያለ ነው ያለው። ካልተለዋወጥን ጣራው ማፍሰሱ አይቀርም። ካልተለዋወጥን ምሰሶ መነቃነቁ አይቀርም። ካልተለዋወጥን መሰረቱ ማረግረጉ አይቀርም። ካልተለዋወጥን በርና መስኮቱ መነቃነቁ አይቀርም። እኛ ለሌሎች ስንኖር እግዚአብሔር ለኛ ይኖራል። እኛ በሰዋዊ እጃችን ስንሰፍር እግዚአብሔር በመለኮታዊ እጁ ለኛ ይሰፍራል። ርዕሳችን ምንድን ነው? እግዚአብሔር ይናገራል ነው። እግዚአብሔር መናገሩ የሕያውነቱ መገለጫ ነው። እግዚአብሔር ሕያው ነው የምንለው ነባቢ ተናጋሪ ስለሆነ ነው። የእግዚአብሔር ቃል ሕያው ነው ይላል አይደለ? የሚሰራም ነው ይላል። እኛ የቃሉ ሰራተኞች ነን፣ የምንሰራ ግን አይደለንም። ቃሉ ራሱ ይሰራል። ቃሉ በእኛ አቅም የሚለካ አይደለም። ደክሟችሁም በርትታችሁም ብትተኩሱ ጥይት ይገላል። የእግዚአብሔር ቃል ከኛ በላይ የሚሰራ ነው። ሕፃንም ሽማግሌም ቢተኩሰው ጥይት ይገላል። ትንሹም ትልቁም ቢናገረው የእግዚአብሔር ቃል ያድናል። የመግደል መሳሪያ በትክክል ይገላል። የመዳን መሳሪያ ቃሉ በትክክል ያድናል። እግዚአብሔር ሕያውነቱን የሚገልጠው
በቃሉ ነው። ወገኖቼ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። የሞት ጥላ ማለት ምን ማለት ነው? ሞት ብዙ ዘመን ጥላውን ያጠላብናል። አንዱ ፍርሃት ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ የባዶነት ስሜት ሊሆን ይችላል፣ ተስፋ ማጣት ሊሆን ይችላል፣ ብቸኝነት ሊሆን ይችላል። እነዚህ ሁሉ የሞት ጥላ ናቸው። የሞት ጥላ የሚገፈፈው በተለያዩ ድርሰቶች አይደለም፣ የተለያዩ ዜናዎችን በመስማት አይደለም፣ ፊልም ላይ ጊዜ በማጥፋት አይደለም፣ ጨዋታ ቦታዎች በመገኘት አይደለም። የሞት ጥላ የሚገፈፈው በእግዚአብሔር እረኝነት ነው። በትርህና ምርኩዝህ እነርሱ ያጸናኑኛል አለ። ጥንክርክር ያደርጉኛል ማለት ነው ቃሉ። ያጸናኑኛል፣ ያጠነካክሩኛል። ምንና ምን? በትርህና ምርኩዝ። ልብ አድርጉ፣ በትርም ምርኩዝም ሁለቱም ምንድን ነው? አንድ ነው። ተግባሩ ነው ሁለት የሚያደርገው። ሲደክመን ምን ይሆናል? ምርኩዝ ይሆናል። ጠላት ሲመጣብን ምን ይሆናል? በትር ይሆናል። አንዱ ቃል የእግዚአብሔር ቃል እኛ የምንጸናበት ጠላትን የምናባረርበት ነው። በትራችን እርሱ ነው። በሞት ጥላ መካከል እንኳን ቢሄድ አለመኖር የሚሰሙን ቀኖች ብዙ ናቸው ወገኖቼ። ይህንን ያላለፋችሁት ከሆነ ገና አልኖራችሁም ማለት ነው። የምንኖር የማይመስለን ቀን፣ ዛሬ ማክተሚያችን የሆነ የሚመስለን ቀን ብዙ ነው። ምንም አልሆንም፣ ቤቱ ሙሉ ነው፣ የምንወዳቸው ሰላም ናቸው፣ ከተማውም ወጥቶ ለመግባት አስጊ አይደለም። አለመኖር ይሰማናል። አለመኖር በውስጣችን የሚሰማን አዋጅ ነው። አዋጅ የሚሻረው በአዋጅ ነው። የሚሽረው የእግዚአብሔር ቃል ነው። በሞት ጥላ መካከል እንኳ ብሄድ የሞት መንፈስ ይሰማን፣ ባዶነት እያሰቃየን ሲመጣ የመኖር ውሉና ምክንያቱን ስናጣው፣ አንድ ችግር አለ። የቃሉ ረሃብ ቤታችን ገብቷል። የእግዚአብሔርን ቃል ማንበብ ጀምሩ። የእግዚአብሔርን ቃል መስማት ጀምሩ። ሕያው ትሆናላችሁ። ቃሉ በሞት ጥላ መካከል ለምናልፍ ለእኛ ሕይወት ለመስጠት ከሰማይ ተልኳል። የትኛው ነው ሩቁ? የትኛው ነው ከባዱ? ከሰማይ እስከ እኛ መድረሱ ነው ረጅሙ ወይስ ቃሉን አንስቶ መመገቡ ነው? አዎ፣ እንደተቸገራችሁ ምልክቱ አጠገባችሁ ያለውን ብልሃት አለመጠቀም ነው። ሰው ሲታመም መድኃኒቱም ይጠፋዋል። ሲጨነቅ ማምለጫውም ይጠፋዋል። ማምለጫው ቃሉ ነው። የሞት ጥላ ውስጥ ስታልፉ፣ በሞት ጥላ ውስጥ ስታልፉ ማን ነው የጎዳኝ ብላችሁ አታስቡ። በሞት ጥላ ውስጥ ስታልፉ ምንድን ነው የጎዳኝ ብላችሁ ሸለቋችሁን አትቁጠሩ። የቃሉ ረሃብ ነው። እግዚአብሔር ይመስገን። እግዚአብሔር እንደ መንግስት ምክር ቤት ቃሉን የዓመት በጀት አድርጎ አልሰጠንም። የዕለት እንጀራ አድርጎን የሰጠን የእግዚአብሔር ቃል በየዕለቱ መበላት አለበት። ወገኖቼ በእውነት ዘፈን ክልክል ነው። ምን አለ ስለ አየር ቢዘፈን? ትንሽ እንኳ አስተዋጽኦ ስለሌላቸው ነው ሰዎች ሲዘፍኑ የሚውሉት። አየር አይተነው አናቅ? ለህልውናችን አስፈላጊነቱን አስተንትነን አናውቅ? ነፃነቱ ነፃ መሆኑ ገብቶን አያውቅ? በእግዚአብሔር ስልጣን ብቻ የሚተዳደር የሕያውነት ጎርፉ መሆኑን አስተውለን አናውቅ? ግን ያለ አየር መኖር አይቻልም። ያለ እንጀራም 40 ቀን ይቆያል።
ያለ ውሃም የተወሰኑ ቀናት ይቆያል። ያለ አየር ግን የምንቆየው በደቂቃዎች ነው። ግናና አስተውለው ለባዶነታችን ሞት ሞት ለሚሸተው ቀናችን መድኃኒቱ የእግዚአብሔር ቃል ነው። የማንበብ አቅም ካጣችሁ መስማት ጀምሩ። እግዚአብሔር ሲናገር ሞት ይገሰጻል። እግዚአብሔር ይናገራል። መናገሩ የሕያውነቱ መግለጫ ነው። እግዚአብሔር ይመስገን። መናገሩ የሕልውናው ማብራሪያ ነው። እግዚአብሔር በስምምነት አለ ስላል ነው አይደለም ያለው፣ እግዚአብሔር ስላለ ነው ያለው። ያመጣነው እግዚአብሔር የለም፣ ያመጣን እግዚአብሔር ነው ያለው። የምናኖረው እግዚአብሔር የለም፣ ያኖረን እግዚአብሔር ነው ያለው። እግዚአብሔር አለ። ደጋግመን እንደምንናገረው እግዚአብሔር አለ የሚል ስብከት ለኮሚኒስቶች የሚሰጥ ስብከት አይደለም። እግዚአብሔር እንደሌለ አድርገን ስንፈራ ለእኛ የሚሰጥ ትምህርት ነው። እግዚአብሔር እንደሌለ አድርገን ስንርበተበት፣ ሰውን ትልቅ ስናደርገው ከእግዚአብሔር በላይ ለእኛ የሚሰጥ ትምህርት ነው። እግዚአብሔር በሕልውናው መልስ ነው። ባያበላ ባያጠጣ፣ ጠባዩ ጥሩ ባይሆን አባት እናት ሲኖሩ ደስ ይላል። መኖራቸው ብቻ ለልባችን የሚሰጠን መልስ አለ፣ መረጋጋት አለ። እግዚአብሔር ግን የሚናገር ነው፣ የሚያጽናና ነው፣ የሚዳስስ አምላክ ነው። እግዚአብሔር አለ። ቃሉ የሕልውናው መግለጫ ነው። ልብ አድርጎ የምትወዱት ሰው ድምፁን እስካሰማችሁ ቀን ድረስ መኖሩን አትጠራጠሩ። የሚደውልላችሁን ወዳጅ ሞቷል የሚል ፍርሃት የለባችሁም። ደብዳቤ የሚልክላችሁን የለም የሚል ጥርጣሬ የላችሁም። እንደውም ሰው የጠፋባቸው ሰዎች ሲናገሩ ከዚህ ቀን ጀምሮ ደውሎ አያውቅም። ከዚህ ቀን ጀምሮ የመጨረሻ ደብዳቤው ይሄ ነው። ድምፁን ካሰማ አለ ማለት ነው። አላየነውም ሰውየውን፣ አልዳሰስነውም ሰውየውን፣ አብረን አልበላንም አልጠጣንም። ድምፁን ካሰማ እንዳለ እርግጠኞች ነን። እግዚአብሔር ሲናገር እግዚአብሔር አለሁ እያለ ነው። ድምፁ መናገሩ የሕልውናው መግለጫ ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር አለ። እግዚአብሔር አለ ብቻ በመካከላችን አለ። እግዚአብሔርማ በአጽናፈ ዓለም ሁሉ አለ። በልዩ ሁኔታ ከእናንተ ጋር አለ። እግዚአብሔር ሲናገራችሁ አንድ ነገር ትረዳላችሁ፣ እግዚአብሔር እንዳልተዋችሁ። አጥፊም ሆኑ አልሚም ሆኑ አስደሳችም ሆኑ አሳዛኝም ሆኑ እግዚአብሔር ሲናገራችሁ አንድ ነገር ትረዳላችሁ፣ አልተወኝም። እግዚአብሔር ይመስገን። ትናንት እንዳልተናገረ አድርጎ እግዚአብሔር ይናገረናል። እኛ ካታካችነታችን የተነሳ ሰዎች በእኛ ላይ ቃል ጨርሰዋል። ለእኛ ቃል ያላለቀበት እግዚአብሔር ብሩክ ነው። የሕልውናው ብቻ አይደለም፣ ቃሉ የፍቅሩ መግለጫም ነው። የሚወዳችሁ ሰው ሁልጊዜ ያናግራችኋል፣ ዝም አይላችሁም፣ ሁልጊዜ ያናግራችኋል። እንደውም የሚወዳችሁ ሰው ዝም ሲላችሁ መጨነቅ ትጀምራላችሁ። መናገሩ የፍቅር መግለጫ ነው። መናገሩ የትክክለኛነታችሁ በመስመር መሆናችሁን ማረጋገጫ ነው። እግዚአብሔር ሲናገረን እግዚአብሔር እንደሚወደን እርግጠኞች ነን። ዛሬ እግዚአብሔር ስለሚናገራችሁ እግዚአብሔር እንደሚወዳችሁ እርግጥ ነው። እናንተን ለዘመኑ አልተዋችሁም፣ ለጭንቀታችሁ አልተዋችሁም፣ ግራ ለመጋባታችሁ አልተዋችሁም፣ ለጥቁር ቀን አልተዋችሁም፣ ለገዢዎች ጭቆና አልተዋችሁም፣ ለዳኞች ፍርድ አጉዳይነት አልተዋችሁም፣ ለሰይጣን የክስ ድምፅ አልተዋችሁም። እግዚአብሔር ይወዳችኋል። እንዴት ደስ ይላል ወገኖቼ! ፀሐይ ወጥቷል፣
ግን ከቤታችን ወጥተን ካልሞቅ ነው ይጠቅም። የእግዚአብሔር ፍቅር ለዓለም ሁሉ አብርቷል። ሰዎች ወጥተው ከማንነታቸው አጥር፣ ከባህላቸው አጥር፣ ከኃጢአታቸው አጥር ወጥተው ካልተቀበሉት፣ ካላመኑት፣ ካልተዋሃዱት አይጠቅማቸውም። አዎ እግዚአብሔር ይናገራል። እግዚአብሔር ሲናገር የሕያውነቱ መገለጫ ነው። እግዚአብሔር ሲናገር የሕልውናው መገለጫ ነው። እግዚአብሔር መናገር ያቆመበት ጊዜ የለም። ዕብራውያን አንዳንድ ላይ ያለን እስካሁን እምንቀጥለውን በቀጣይ ጊዜ ይችን ቁጥር አንድን ብቻ ነው፣ ምዕራፍ አንድ ቁጥር አንድን ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና ጎዳና ቃሉ አንድ ነው፣ መናገሪያው ግን ብዙ ነው። በብዙ አይነት ጎዳና ከመቼ ጀምሮ? ከጥንት ጀምሮ፣ ከማይቆጠር ዘመን ለአባቶቻችን በነቢያት ተናግሮ እግዚአብሔር የሚናገርባቸው መሳሪያዎቹ አሉ። ቃሉን የሚያስተላልፍባቸው ድምፅ ማጉያዎቹ አሉ፣ ዛሬም አሉ። እግዚአብሔር ይመስገን። እግዚአብሔር ዛሬም በምሕረቱ ከሰው ልጆች ጋር ለመሆን ምልክቱ አገልጋዮች መኖራቸው ነው። የእግዚአብሔር ደጅ መከፈቱ ነው። ዛሬም ስብሐ እግዚአብሔር መቅረቡ ነው። ስብሐተ እግዚአብሔር ዛሬም መሠዊያው ላይ መኖሩ እግዚአብሔር ይችን ምድር ለሰው እንዳልተዋት ምልክት ነው። በሕይወት ዘመናችን በነፃ ከተሰጡን ዋጋ ከማይወጣላቸው ውድ ስጦታዎች አንዱ ቃሉና አገልጋዮች ናቸው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና እግዚአብሔር አንዳንድ ሰዎችን ወገኖቼ የሚናገራቸው አይምሯቸውን ሳቱ በተባሉ እብድ ተብሎ በተጠሩ ሰዎች ነው። እግዚአብሔር የሚናገርበት መንገድ ብዙ ነው። እግዚአብሔር ይናገራል፣ የሚያስተውል ግን ጥቂት ነው። በአንድም በሌላም እኮ ነው አይደል? እግዚአብሔር ይናገራል፣ የሚሰማው ግን የውስጥ አይኑ የበራለት ነው። ጆሮዎቹ ቃላትን የሚያጣጥሙ የማያልፉ እነሱ እግዚአብሔር ሲናገር ይሰማሉ ይሰማሉ። እግዚአብሔር ካባ በለበሱትም ይናገራል። እግዚአብሔር በድሪቷሞችም ይናገራል። እግዚአብሔር ጤነኛ በተባሉት ግን ለብዙ ሰው ማበድ ምክንያት የሆኑ ሰዎች አሉ። ጤነኞች ናቸው ስታያቸው። ሲጃራ አያጨሱም፣ ሰው ያጨሳሉ። ጫት አይቅሙም፣ ሰው ይቅማሉ። በለበሰ ብቻ አይደለም፣ እግዚአብሔር በተንከራታች ሰው ይናገራል። ይህም በሕይወታቸው አይታችሁ ሊሆን እኔ በሕይወቴ አይቻለሁ። ብዙ ነገሮችን አይምሯቸውን እርቃናቸውን በሚሄዱ ሰዎች እግዚአብሔር ሲናገር ሰምቻለሁ። እግዚአብሔር በብዙ አይነት በብዙ ጎዳና ይናገራል። ትምህርታችን ሰፊ ነው፣ ወደ ዋናው ግን አልገባንም። በብዙ መንገድ ይናገራል እግዚአብሔር። አስታውሳለሁ በ1986 ዓመተ ምህረት በሀገራችን በአንዳንድ ቦታዎች ላይ ብዙ ሰው ያልቅ ነበረ። ብዙ ሰው እጁ ወደኋላ እየታሰረ ወደ ገደል ይጣል ነበረ። በዚህ በምስራቁ ብትሄዱ፣ ባሪሱ ብትሄዱ፣ እነኚህን ወገኖች ማጽናናት ያስፈልጋል። ዘመዶቻቸው አይናቸው ታስሮ ገደል የገባባቸው ብዙ ወገኖች አሉ። እነሱን እግዚአብሔር ያበርታችሁ ማለት ያስፈልጋል ሲባል እኔ ሄዳለሁ አልኩኝ። ለማስተማር ደርሼ ተመለስኩኝ። ሁለተኛ ላይ አንድ ደብዳቤ ደረሰኝ እንድትመጣ የሚል ነው። ለካ ያን ደብዳቤ የጻፉ ሰዎች በዛ መጽናናት ያልተደሰቱ ኢአማንያን አህዛብ ናቸው። እነኚህ ሰዎች ያንን ደብዳቤ በክርስቲያን ስም ነው የጻፉት፣ በወንድም ድምፅ ነው የጻፉት። ነገር ግን መጨረሻው ሞት ነው። እኔ እዛ ለመሄድ በዛ ዘመን ደርሶ መልስ 20 ብር ነው። 20 ብር አጣሁ። በጣም አዘንኩኝ። ጌታ ሆይ ለአንተ አገልግሎት
ላንተ ስራ እንዴት ይችላልልኝ ብዬ በጣም አዘንኩኝ። በሳምንቱ አንድ ደብዳቤ መጣ። የመጀመሪያው ደብዳቤ ደርሷል። እባክህ እንዳትመጣ፣ ጉዳዩ ይሄ ነው፣ ለሞትህ ነው። እግዚአብሔር በማጣት ይናገራል። ይህን ያመጣሁላችሁ ብችል ኖሮ ሞት ነበረ። አንዳንድ ነገሮችን ብትችሉ ኖሮ ትሞቱ ነበረ። እግዚአብሔር በማጣት ተናግሮ ሕይወታችሁን ያሰነብተዋል። እግዚአብሔር በመንሳት ይባርካችኋል። አንዳንድ አለመቻሎቻችሁ እግዚአብሔር ስለከዳችሁ አይደለም፣ እግዚአብሔር ይበልጥ ስለደረሰላችሁ ነው። አንዳንድ አለመሳካት አውሮፕላን አምልጧቸው ያዘኑ ሰዎች እናውቃለን። በጣም ያዘኑ ሰዎች አመልጠኝ ብለው እያዘኑ ሲመለሱ ያ አውሮፕላን ተከስክሷል። አንዳንድ ጊዜ ያመለጠን ነገር የለም፣ ያመለጠልን ነገር ነው ያለው። እግዚአብሔር ይናገራል። በአደጋዎች እግዚአብሔር ይናገራል። በማጣት እግዚአብሔር ይናገራል። በበሽታ እግዚአብሔር ይናገራል። አንዳንድ ጤንነታችን ለሞት ሊሆን ይችላል። ስለዚህ እግዚአብሔር እኛን እቤታችን በበሽታ አስሮ ሞትን በደጃፍ ያሳልፍልናል። በምክርማ እንታሰርም ያውቀዋል። አልጋ ላይ አጋድሞ እግዚአብሔር ሞትን በበሽታ ይለውጥልናል። እግዚአብሔር ይናገራል። መናገሪያው ብዙ ነው፣ ግን እግዚአብሔር መናገሪያ ቆመበት ዘመን የለም። ዛሬ እግዚአብሔር እየተናገረ ነበር። መኝታችሁ ላይ እግዚአብሔር እየተናገረ ነበር፣ ስላልሰማችሁት ነው። ነቅታችሁ እግዚአብሔር እየተናገረ ስላልሰማችሁት ነው። ከቤታችሁ ስትወጡ በገጠሟችሁ ሰዎች እግዚአብሔር እየተናገረ ነበረ፣ ስላልሰማችሁ ነው። የጆሮ ማዳመጫችሁን ትታችሁ ስለወጣችሁ ነው። እግዚአብሔር መናገር ያቆመበት ደቂቃ፣ ሰከንድ፣ የሰከንድ ሽርፍራፊ የለም። እግዚአብሔር ይናገራል። ከተናገረ መላ አለ። እግዚአብሔር ይመስገን። ከተናገረ መውጫው አለ። ከተናገረ ፈውስ አለ። ከተናገረ ድህነት አለ። ስለዚህ የዳንን ህዝቦች ነን። ምናመልጥ ሰራዊት ነን። ቀን የሚወጣልን የእግዚአብሔር እድለኞች ነን። ለእግዚአብሔር ምስጋና ይሁን። እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለህዝባችን ይሁን። አቤቱ ቅዱስ ጌታ እናመሰግንሃለን። ብዙ ዘመን ተናግረህናል። ጌታ ሆይ የሚያስተምሩትን ቃለ ሕይወት ያሰማችሁ ብለን ብዙ ዘመን መርቀናል። ቃልህን ስለሰጠህን ተመስገን ያልንበት ጊዜ ግን ጥቂት ነው። ጌታ ሆይ ስለምንኖርበት ስለ አየሩ አናመሰግንም፣ ስለ ቃልህም አናመሰግንም። ጌታ ሆይ ስለ ፀሐዩም አናመሰግንም፣ ብርሃን ስለሆነው ቃልህም አናመሰግንም። ዛሬ ግን ስለ ቃልህ እናመሰግንሃለን። እኛ የሆንነው በቃልህ ነው። ጌታ ሆይ ሰው ሆነን የቆምነው ዛሬም ከአይምሯችን ጋር የዋልነው ያደርነው በቃልህ ነው። አይምሯችንን ገንዘብ አድርጎ የሰጠን ቃልህ ይባረክ። አሁንም ቃልህ እንደ ጌታ ሆይ በዱር ላሉ ሁሉ ከዚህ ድምፅ ርቀው ለሚንከራተቱ ተስፋ ላጡ ሁሉ መድህን ሆኖ እንዲደርሳቸው እንለምንሃለን። በዚህ ቃል ውስጥ በዚህ ትምህርት ውስጥ ደግሞ ጌታ ሆይ እኛንና ህዝባችንን እንድትፈውስ እንለምንሃለን። ሀገሩን ከጥፋት ህዝቡን ከመከራ ሰውርልን። የምንሰማውን የምናየውን ክፉ ነገር በቸርነት አሳልፍልን። ቃል ከሰማይ መጥቷል፣ ሞት ይገሰጽልን። ደውያት ሁሉ ይሰበሩ። ስራችንን ሊነቁል የመጡ ስራቸው የተነቀለ ይሁን። ጨለማው በስምህ ይገፈፍ። አንድነታችን ይጽና። ጉባኤያችን እስከ መምጣት ቀን ድረስ ይቆይ። ጌታ ሆይ ስለ ሁሉም ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።